እንዴት ሰነበታችሁ? ብፁዕ አባታችን አቡነ ሰላማ የምዕራብ ጎንደር ዞን ሀገረ ስብከት ሊቀ ጳጳስ፣ ክቡር አቶ መላኩ አለበል የኢፌዴሪ ኢንዱስትሪ ሚኒስቴር ሚኒስትር፣ ክቡር አቶ ደሳለኝ አስረደ የአማራ ብሔራዊ ክልላዊ መንግስት እርሰ መስተዳደር ልዩ አማካሪ፣ ክቡር ዶክተር አነጋግሬ ጋሻው የደብረ ታቦር ዩኒቨርሲቲ ፕሬዚደንት፣ ክብርት ዶክተር ሂሩት ካሳው የደብረ ታቦር ከተማ አስተዳደር የህዝብ ወኪል፣ ክቡር አቶ ባሻ እንግዳው የደብረ ታቦር ከተማ አስተዳደር ምክትል ተቀዳሚ ከንቲባ፣ የተከበራችሁ የፌዴራል አመራሮች እንደየማረጋችሁ፣ የክልል አመራሮች እንደየማረጋችሁ፣ የተከበራችሁ የሃይማኖት አባቶች እንደየማረጋችሁ፣ የተከበራችሁ የሀገር ሽማግሌዎች፣ የተከበራችሁ ጋዜጠኞች፣ ተመራማሪዎች፣ ሊቃውንት፣ እንዲሁም በአጠቃላይ በዚህ በምንወደው ተደብቆ በነበረው እግዚአብሔር ፈቅዶልን አሁን ተገልጦልን በምናከብረው የደብረ ታቦር የደቡብ ጎንደር ብቻ ሳይሆን የምንወዳት የኢትዮጵያና የዓለም በዓል በሆነው በዓል እንኳን በሰላም ለመገናኘት አበቃን። አምና በዚህ ዓመት ጦርነት ላይ ነበርን። በዛ ጦርነት ልክ የዛሬን ቀን ጠላት ከደቡብ ጎንደር ዞን ወጥቶ ወደ ሰሜን ወሎ ፈርጥጦ የሮጠበት ቀን ስለነበረ በአባቶቻችን እና በእናቶቻችን ጸሎት እንዲሁም በጀግኖቹ ተዋጊዎቻችንና በአጠቃላይ በሕዝቡ አቅም ጠላት ተሸንፎ ወደ ኋላ እንዲመለስ ልናስታውለው ይገባል። ዛሬ ደግሞ ትውፊታችንና ሃይማኖታዊ ባህላችን በታላቅ አክብሮት እያካሄድን ነው። የእኛ ሀገር ከሌሎቹ ሀገራት ለየት የሚያደርጉት ትውፊታቸውን የጠበቁ ሃይማኖታዊ ባህላዊ እና አጠቃላይ ክብረ ባህሎች ስላላቸው ነው። አንዱ ዛሬ በደብረ ታቦር የምናከብረው ደብረ ታቦር በደብረ ታቦር ቡሄ በሉ ወይም ሆያ ሆዬ የሚባለው ታላቅ ባህል ነው። ሁልጊዜም እንደምንለው ደብረ ታቦር ስትነሳ በከፍተኛ ታሪክና ገድል የሚነሱት አጼ ቴዎድሮስ ናቸው። የሀገር ወዳዱ መሪ አጼ ቴዎድሮስ በታሪክ ፊት የታወቁበት አኩሪ ተግባር የፈጸሙበት ደብረ ታቦር ማዕከል አድርገው ነው። ስለሆነም ደብረ ታቦር በደብረ ታቦር ታላቅ ባህላችን ነው። ደብረ ታቦር የታሪኮች እና ሃይማኖታዊ ትውፊቶች እና ባህሎች ባለቤት ነው። ስለሆነም እግዚአብሔር ፈቅዶልን አሁን እያከበርነው ያለው ባህል ለአንድ ዓመት ለአስር ዓመት ወይም ለሀያ ዓመት ብቻ ሳይሆን ሁልጊዜም ትውልዶች እየተቀባበሉ እንዲያከብሩት የምሁራን፣ የልሂቃን፣ የአባቶች፣ የሀገር ሽማግሌዎች፣ የወጣቶች፣ የተመራማሪዎች፣ የሁሉም ተሳትፎ ሁልጊዜ መለየት የለበትም። ስለሆነም ይሄ ታላቅ ባህር ከዚህ በበለጠ
ደምቆና አምሮ የተከበረ ነገ የኢትዮጵያ ባህል ነገ የዓለም ባህል የክልላችን ባህል እንዲሆን ሁላችንም ጠብቀን እንድንሰራ በደቡብ ጎንደር ዞን ህዝብ ስም ጥሬን ያስተላልፍኩ የተከበሩ ወንድሜ አቶ መላኩ አለበል ወደዚህ መጥተው በዚህ በታሪካዊ ህዝብ ፊት ቆመው መልእክት እንዲያስተላልፉልኝ ባክብሮት ጠይቃለሁ።